Habesha InfoTainment ሰላም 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 ሐረቡ ፋራ አጻፊት ካላ ሸኸ ፊደስ ለለሐተላ ማይ ማይ ሱዋ መልከዕያ ነው ማይ ገረዶ ለወልማ ነው ሰላም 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 እንዴት ናችሁ ሁላችሁ መላው ኢትዮጵያ ወገኖቼ እንደምን ናችሁ አሁን መረጃዎችን ሰበር መረጃዎች አሉ ከባድ ከባድ መረጃዎችም አሉ እንግዲህ መንግስት ይከታተላል ብለን ተስፋ እናደርጋለን ቀድም ይመለከታችሁ አንዳንድ መረጃዎች አስተላልፈናል አሁንም መረጃዎችን እዚህ በቀጥታ ማስተላለፍ ስላለብን ነው ያሸባሪ ቡድን አባላት ሱዳን ከስደተኛው ጋር መቀላቀላቸውን አረጋግጠናል ማይፀብሪ ትናንትና እንደተናገረው እንግዲህ ከመከላከያ ሰራዊት ጋር ድርድር አድርጌ ነበር በዚህ መሰረት እጃቸውን ለመስጠት ፍቃደኛ የሆኑ ወገኖቻችን እጃቸውን ሰጥተዋል ማይፀብሪም በመከላከያ ሰራዊት እጅ ጎተሱላለች ይሄን ምን ፈልገው እጃቸውን መስጠት ብልህነት ነው እጅ መስጠት ለዘወን ለወገንህ ለናትህ ለአባትህ ለመላ ቤተሰቦችህ ትልቅ ኃላፊነት ሰርተሃል በዚህ ማመሰግናችኋለሁ እናንተም ተርፋችኋል እኛም ትውልድም ተርፏል እኛም ትልቅ ረካታ አግኝተናል ማለት ነው እጅ በሰጣችሁ ቁጥር እንደ ትውልድ እንደ ዜጋ ሀገሪቷም ትልቅ ጣትራፍቶናለች በዛ ላይ ሁላችንም እርስ በርስ ነው የተጋደለነው ለማን ብለን ነው የምትሞተው ለዚህ ነው እጅ መስጠትህ ትልቅ ዋጋ ያኖረው ደፍረህ ጠይቀኝ የምናደርገውን ሁሉ እናደርጋለን መከላከያ ሰራዊታችን ያለምንም በቀጥታ እንዳነጋገርናቸው ነው በአንድ ሰዓት እንኳን አልሞላም እዛው ሄዶ ነው የተገኙት ለዚህም ክብር ለመከላከያ ሰራዊታችን ክብር ይሄን መረጃ በቀጥታ ተባብራችሁ ለዛ ላደረሳችሁ ክብር ምስጋና ይገባችኋል ኢትዮጵያዊነት ማለት ይሄ ነው ትልቅ ትናንትና ባስተላለፍኩት መልእክት ሁላችሁም ከጎኔ ሆናችሁ ተባብራችኋል ከፍተኛ ስራ ሰርታችኋል በዚህም ትልቅ ስራ አግኝተናል ማለት ነው ከመስዋዕትነት ወገኖች ከማለቅ ምክንያቱም ጦርነት ሲደረግ በዛ መሞት አይቀርም አስማተኛ አይደለንም እኛ በዚህኛው ሲተኮስ በዚህኛው ማትሞትበት ወይ ደግሞ ምንም አይደለም እዚህ ላይ ሁለቱም ላይ የሚያልቀው የግድ ነው ጦርነት ምክንያቱም ሁለቱም እሳት ነው ያዘው እሳት ያዘ ላይ ሁለት መሞት አይቀርም ግን አንደኛው ለዓላማ ለሀገሩ እየሞተ ነው ያለው የኢትዮጵያ መከላከያ ሰራዊት ዓላማ ይዟል ለሀገሩ ለህዝቡ እየሞተ ነው ያለው ያኛው ግን ያለ ዓላማ እየሞተ ነው ለዚህ ነው እጅን ስትሰጥ ብዙ ነገር ታተርፋለህ ትውልድ ታተርፋለህ ወገኖችህ ታተርፋለህ እናት አባትህ ሰላም ያገኛሉ ልጆችህ አሳዳጊ ከማጣት ይድናሉ ሚስትህ ትዳር አልባ ከምትሆን ከዚህ ሁሉ ስቃይ ትድናለች ይህን ሁሉ ነው ምታድነውና እጅህን ስጥ እጃችሁን ስጡ አሁንም ለትግራይ ልዩ ኃይል ለትግራይ ምልሻ እባካችሁ እጃችሁን ስጡ ጊዜ ገደቡ አሁንም የመጨረሻ ሰዓት ላይ ደርሰናል እባካችሁ እጃችሁን ስጡ
ብዙ ሚዲያዎች ጠይቄ ነበር፣ በቴሌቪዥን ደ ለማስተላለፍ ሞክሬ ነበር፣ አልተሳካልኝም። ዛሬ አስተላለፍ ያለው ብዬ ነበር አስቤ፣ ዋልታም ጠይቀናቸው ነበር፣ ምንም ማድረግ አልቻለም። በቀጥታ በቴሌቪዥን ቢተላለፍ ፕሮግራማችን በቀጥታ ህዝባችን ይደርስ ነበር። አሁንም ግን ኢንተርኔት መቀሌ ውስጥ ይሰራል። ኢንተርኔት ስለሚሰራ መቀሌ ያላችሁ አሁን መልእክት አለኝ። የመቀሌ ወጣቶች እባካችሁ እባካችሁ፣ የነገው ጦርነት ከነገ ያለው በኋላ ማን ብለህ ነው የምትሞት? ራስን ተዘጋጅ። የእንደርታ ልጆች ራሳችሁን አዘጋጁ። ይህን አሸባሪ ቡድን ለመታገል የተለያዩ ስንቶችን ልክላችኋለን፣ የተለያዩ ወረቀቶችን በትናለ በአየር። ራሳችሁን አዘጋጁ። ይህን አሸባሪ ከመከላከያው ይልቅ እናንተ እዛ ሆናችሁ ማጥቃት ትችላላችሁ። የተለያዩ ሲስተሞች እንሰራለን። እዚህ ላይ ህዝባችን የምናሳልፈው መልእክቶች ይኖራሉ። የመቀሌ የእንደርታ ህዝቦች፣ የአባትህ መሬት በእንቁላል ዋጋ ተቀምተሃል። የወላጅህ መሬት በእንቁላል መሬት፣ ይህ የጉጅሌ ቡድን፣ ይህ የስርዓት የስብሃት ነጋ ቡድን መሬትህን ቀምተሃል፣ ተነጥቀሃል፣ ርስት ተቀምተሃል። በእንቁላል ዋጋ እንኳን አይሞላ። ነገ በአንድነት ከቆም ከመከላከያ ጎን ከቆም ነጻ ትወጣለህ ብቻ ሳይሆን የአባትህ ርስት ንብረት የዘረፈውን በሙሉ ለህዝብ እናረካፍላለን። ይህን ቃል ምንገባለን እያንዳንዱ ባይዘው እዚህ ላይ አሁን ለመቀሌ እና ሌላ መላው ትግራይ ከዚህ በኋላ የማረት የምንትሴ ዕዳ የሚባል በፍጹም አይሰራም። ምህረት እናደርግላችኋለን። ምህረት ተደርጎላችኋል። የማረት ዕዳ የምንትሴ የወያኔ በሙሉ የህወሀት በዕዳ ምናምን ብድር ይስጠቻችሁ፣ ማንም ማንም አይከፍልም። ነፃ ወጥታችኋል ማለት ነው። በዚህ ደግሞ አሁንም ይህን ነፃ ወጥተናችኋል። ሌላስ ነገ ከነገ ወዲያ አሸባሪ ህወሀት በተለይ እንደርታ ልጆች ትልቅ ታሪካዊ ስራ መስራት አለባችሁ። መንግስት በተለያዩ ዘዴዎች እንበትንላችኋለን፣ በሄሊኮፕተርም ቢሆን በተለያዩ ሚዲያዎች አሁንም ደጋግመን ጠይቃለን። የእንደርታ ልጆች ኢንተርኔት ይሰራል፣ ይለቀቃል፣ ይከፈታል። መቀሌ ኢንተርኔት ይሰራል፣ ኢንተርኔት ይለቁታል፣ ይከፍቷል። ሁሉም እንደሚከታተሉ አረጋግጠናል። ምክንያቱም መረጃዎቻችሁ ደርሰውናል፣ መልእክቶቻችሁ ይደርሱናል። ቴክስት አረጋላችሁ በስነስርዓት በሰዓቱ ይደርስብናል። የተከታተላችሁ እንዲሆን አረጋግጠችኛል። አሁንም እኛ የምናሳልፈው መልእክት ክትነቁሑ ይግብኣኩም። በተለይ ደቂ እንደርታ ደቂ መቐለ እዞም ዓሌታውያን ጉጅለ የኣክል ክትብሎም ይግብኣኩም። እዚ ዓሌታዊ ጉጅለ ኣብ ኩለን ትግራይ ሃዲሙ ኣብ መቐለ ጥራይ ዘሎ ነዚ ሓቂ ነብስረኩም ንፈልጥ። ብዙሓት ተደናገርኩም ዘለኹም ሓይትኩም እኒኹም። ብሓቂ ድሕ ዋሓት ካብ ኩሉ ወፂኡ ጥራይ ዘይኮነስ ሃዲሙ ተወቕዑ ናይ መወዳእታ ሞት ኢሉ መሪፁ ዘሎ ኣብ መቐለ መሽግ ዘሎ መቐለ ካ ብኩሉ ተኸይቦ ኣሎ። ኣብዚ ሕዚ እዋን እዚ ደቂ እንደርታ ታሪክ ክሰርሑ ይግብኣኩም። ኣቱም ጀጋኑ ደቂ እንደርታ ደቂ ሃፄ ዮሃንስ ታሪክ ክሰርሑ ይግብኣኩም። እዚ ታሪክ እዚ ናትኩም እዩ። እዚ ታሪክ እዚ ኣብ ኢትዮጵያ ዓብይ ታሪክ ክሰርሕ ኣለኹም። ትማሊ እንታይ ገርም ኣያታትኩም ንጣልያን ከመይ ገርም ታሪክ ሰሪሖም። እዚ መንእሰይ ወለዶ ከዓ ደቂ እንደርታ ታሪክ ትሰርሕሉ ሰዓት ኢኹም ዘለኹም። ዝሕጅዋን ታሪክ ክሰርሑ ክትዘጋጀው ኣለኩም። ዓሌታውያን ጉጅለ ክትቃለስዎም ኣለኩም። መነ ለውስ ካብ መቐለ መቐለ መን ዘይማሓደራ ኩሎም ደቂ ዓሌታውያን ጉጅለ እዮም። ኩሎም ካብ ዓድዋ ዝመፁ ናይ ስብሓት ነጋ ቤተሰብ እዮም። እዚ ንመቐለ እንታይ ይጠቕመ ኣለዎ? ክትቃለስ ይግብአካ። መሰልካ እንታይ ድዩ ዓርሰ ምሕደራ ማለት እንታይ ድዩ መሰል ዓርሰ ምሕደራ ማለት ደቂ እንደርታ ደቂ መቐለ መሰልኩም ክተመሓድሩ ዓድኩም ክተመሓድሩ ዓሌታውያን ጉጅለ ከመይ ገረም ንዓኹም ከመሓድርኹም መቐለ ደናቁር ድዮም ደቂ እንደርታስ ኣይተምሃሩ ማለት ድብናቶም ኣባህላ እዚ ዘይኮነስ ለያው ብህዝቢ ደም ዝፃወቱ እዮም እዚኦም። ነዚኦም ክንቃለሱና ፅራሕ ታሪክ ክሰርሑ ኣለኩም ደቂ እንደርታ። አሁንም ይህን የምንለው የእንደርታ ልጆች ታሪክ መስራት አለባችሁ። መረጃዎቻችን አሉ። የአሸባሪ ቡድን ህወሀት ባለስልጣኖች፣ ከፍተኛ ባለስልጣኖች፣ የልዩ ኃይሎች አመራሮች ሳይቀሩ ሱዳን ውስጥ አሉ። ከፍተኛ የደህንነት ሰዎች ሳይቀሩ ሱዳን ውስጥ አሉ። የት? ስደተኛ ካምፕ ውስጥ። ከፍተኛ ባለስልጣኖች ሳይቀሩ ስደተኛ ካምፕ ውስጥ ተወሽቀዋል። ወንጀል ፈጻሚዎች በሙሉ ሳይቀሩ። ይህ ብቻ አይደለም፣ ከፍተኛ ቁጥር ያለው የህወሀት ልዩ ኃይል የነበሩት የትግራይ ልዩ ኃይሎች የስርዓቱ ቅጥረኞች ተመልሰው ለማገገም እያሰቡ ናቸው። ስደተኛ ውስጥ ካምፕ ተቀምጠዋል። መሳሪያቸውን ደግሞ የት እንደደበቁት አሁን እዚህ መናገር አያስፈልግም። መሳሪያቸውን ደብቀው እዚያ የገቡት በቀጥታ ተመልሰው ራሳቸውን ጥቃት ሌላ ሽብር ለመፍዘር እየፈዙ ናቸው። ይህ ብቻ አይደለም፣ ህዝቡን እያሸበሩት ነው ያሉት። ያን ህዝብ እንዳትመለስ ብለው እያሸበሩት ነው ያሉት። ስደተኛውን ወደ አካባቢ ከተመለስክ አማራ ይገልሃል፣ አማራ ያርድሃል፣ አማራ ይበልሃል እየተባለ እያስፈራሩት እንደሆነ ሙሉ መረጃዎች አጣርተናል። ከከፍተኛ ሰዎች እዛ ያሉት በሙሉ የመረጃ ምንጮቻችን በብዛት ደውለናል። ይህን ለሚመለከተው አካል አሳልፈናል። እያንዳንዱ የትግራይ ተወላጅ እዛ ያለውን እያስፈራሩት ነው ያሉት። ከሄድክ አማራ ይበልሃል፣ ያርድሃል፣ ይገልሃል፣ ንብረትህን ዘርፎታል፣ አሁን ደግሞ አንተን ይገልሃል እያሉ የቀሩት ወገኖቹ ይገልሃል እያሉ ይህን እያስፈራሩት ነው ያሉት። መንግስት በአስቸኳይ መፍትሄ መምጣት አለበት።
ይሄን ወጣት ምን ያደረገው ነው ያለው? ከዚህ በኋላ ያን ላደረገ ተነስና ታታገል ይያሉ ናቸዋል። ያስታጠቁት ነው እየመለመሉት ያሉት። እዚህ ላይ ከፍተኛ በተለይ ደህንነት መስሪያ ቤት ቡድን ይሄንን በቀጣይ አመታት ይችላል። ሰዎች ማዘጋጀት እንችላለን። እነዚህ አሸባሪ ቡድኖች እዚህ ያሉትን ሰዎች አንቀለ ማምጣት የራሲ ሰዎች አሉ። ሰዎች ማዘጋጀት እንችላለን። በቀጣታ እነዛ ቡድኖች እነዛ ወንጀለኞች የስባት ነጋ ቡድኖች ሁመራን ሲያስተዳድሩ ለረጅም አመታት የወልቃይትን ሲያሰቃዩ የነበሩ በሙሉ አመራሮች በስነ ስርዓት እዛው ገተናቸዋል። እያንዳንዱ ባለስልጣን ከፍተኛ ቡድኖች እዛው ቁጭ ብለዋል። የትም ይሄዳችሁ። ምክንያቱም ካምፑ በሱዳን ፖሊሶች ነው የሚቆጣጠረው። መውጣትም አይችሉም እዛው ነው ያሉት። በቀጣ ዘህደ በቁጥር ስር ማለት ይችላል። ይሄን ስራ ነው መንግስት መንቀት አለበት። አሸባሪ ቡድኖች ሁለት አይነት ሽብር ይፈጥ። አንደኛ እዛው ሆኖ ህዝቡን እየረበሹ ነው ያሉት። አካባቢው እንዳይመለስ አማራ ይገላል ይላሉ። ያሰራሩት ነው ያሉት። አማራ እንደ ልክ እዚህ ላይ ሌላ ድራማ ይሰራሉ። ሁለተኛው አማራ ደግሞ አውስትራሊያ ትሄዳለን የሚሉት ያሉት። አውስትራሊያ እንልክሃለን፣ እስከዛው ግን እዚህ ያለህ ወጣት ትታገላለህ ይሉታል። ምክንያቱም አውስትራሊያ ሁሉ ነገር ዘግ ጨርሰንልሃል፣ እስከዛው ግን እርምጃ መውሰድ አለብን፣ ሽብር መምጣት አለብን። እንደዚህ አይነት ነው ስራ ይሰሩታል። መሳሪያዎች አላቸው፣ ደብቀዋል። መሳሪያው የደበቁት ሁሉም ነገሮች አሉ። ሰዎች መጠቆም እንችላለን። እዛ ያሉ ሰዎች በቀጥታ የት እንዳለ ሁሉም ነገር አቀረ። ይህ ብቻ አይደለም ግን ዋናው አሸባሪው ቡድን እዛው ካምፕ ውስጥ ቁጭ ብሏል። የጁንታው የአሸባሪ ቡድን የህወሀት አመራሮች የደህንነት አመራሮች ሳይቀሩ ከፍተኛ ወንጀል ፈጻሚዎች ለረጅም ጊዜ ህዝብ ያሰቃዩ የነበሩ ከፍተኛ የልዩ ኃይሉ ባለስልጣኑ ሳይቀሩ እዛው ከህዝቡ ጋር ተደብቀው ቁጭ ብለዋል። ባይዘዎች ስደተኛ በአሁኑ ሰዓት ከሰላሳ ሺህ ከፍ ብሎ ወደ አርባ ሺህ ሂዷል። ይህን ቁጥር ምንድነው ይጠቀሙበታለሁ? ምክንያቱም አሁንም ሰው እንዲወጣ ተለያዩ ድራሞች ይሰራሉ። አንደኛ አውስትራሊያ ትሄዳላችሁ የሚል አንድ አጀንዳ ብተዋል። ሁለተኛ መልሶ ማጥቃት እንሰራለን። ሶስተኛው ደግሞ ትግራይ አልተያዘ ነው የሚሉት። የንሱ ውሸት የተያዘው ይህን ብቻ ነው የሚሉት። ሁመራ ብቻ ለጊዜው ይዘውታል፣ ይህን እናጠቃለን አይዛችሁ እያሉት እያሸበሩት ያሉት። ያ ደግሞ መልሶ መቋቋም አድርገው ጥቃት ይፈጽማሉ፣ ሌላ ሽብር ይፈጥራል። ባይዘወይ ዛሬ በአውደራፊ አካባቢ እርሻ ጥፋት ፈጽመዋል። እነዚህ ጥፋት ኃይሎች ተደራጅተው ሂደው አሁንም እነዚህ በአውደራፊ አካባቢ ጥቃት አድርሰዋል። ማምሻውን መረጃ የደረሰኝ ጥቃት አድርሰዋል። ሂደው እዛ ተደብቀው የነበሩ በካምፕ አካባቢ ሂደው ጥቃት ፈጽመዋል። መንግስት አሁንም በጣም ትኩረት መስራት አለበት። ያ በረሃ ከፍተኛ እርሻ ቦታ ነው ያለው። ይህን መስራት ከአካባቢ ተወላጆች ጋር መስራት ያለበት የኢትዮጵያ መከላከያ ሰራዊት የማይካድራ ልጆች፣ የህሙራ ልጆች እኛ ማዘጋጀት እንችላለን። በቀጥታ ከእኛ ጋር መገናኘት አለብን። ከእኛ ልጆች፣ የዚህ አካባቢ ተወላጅ ልጆች ለስርዓቱ ከህወሀት ግፍ የደረሰባቸው ለረጅም ዓመታት ፍትህ ፈላጊዎች የእኛ አባሎች የእኛ ሲሆኖች አሉ። እኔ የሞራ ልጅ የማይካድራ ልጅ ነኝ። ተወልጄ ያደኩበት ሀገሬ ነው። እዛ ያሉ በሙሉ መስጠት እንችላለን ለመንግስት። መንግስት ብቻ ለእነዚህ ሰዎች ሙሉ ዋስትና መስጠት አለበት። መንግስት ለእነዚህ የምንሰጣቸው ሰዎች ዋስትና ከሰጠን እኛ የፈለጉትን አባል መልምለ መስጠት እንችላለን። አባሎች እንሰጣለን። በቀጥታ እነዚህ አሸባሪዎች የተደበቁበት የሚያሳይ አሸባሪ ቡድን የተደበቀበት በቀጥታ የሚያጋለጥ፣ ሁለተኛ እዛ ስደተኛ ውስጥ የተደበቁትን እነዛ ገዳዮች ማይካድራ ላይ ግፍ ፈጽመው የሄዱት ሁመራ ላይ ግፍ የፈጸሙ እነዚህ ቡድኖች በቀጥታ ማሳጅ እንችላለን። ምንም ችግር የለብንም። ይህን ካጠቃን ሁለተኛ ደግሞ የተቀበሩ ይህ እያንዳንድ ያላቸው እነዚህ መሳሪያዎች የደበቁትን ያን ልዩ ኃይል በመያዝ በቀጥታ ያንን ለሌላ ጊዜ ወንጀል ፈጸም ያሰቡትን ማጋለጥና ማስያዝ፣ እነዚህ ቡድኖችን አንደኛ እንዲማሩ ከስተታቸው በስነ ስርዓት እንዲያሳዩ ካልሆነ በህግ ዋጋቸው እንዲያገኙ እናደርጋለን። መንግስት ጠንክሮ መስራት አለበት። በተለይ መከላከያ ሰራዊቶችና የደህንነት መስሪያ ቤቱ በጠናከረ መንገዱ ካልሄደ አሁንም ይህ አሸባሪ ቡድን ሌላ ጉዳት ማፍጣቱ አይቀጥርም። ሌላ ጉዳት ይፈጽማል። በዚህ ላይ ልክ አሁን አውደራፊ ላይ ፈጸሙ እንደተባሉት ሌላ ሽብር አሁንም በየሄዱበት የተደራጁ አሸባሪ። ምክንያቱም ሱዳን ያለው ስደተኛ ለህወሀት ድራማ መስሪያ ነው። ህወሀት አደራጅቶታል፣ ህዝቡን አስፈራርቶታል እንዳይመለስ። እዛ ያለ ህዝብ አይመለስም እምብኝ ብሎ ያስፈራራል። ለምን? አማራ ይገልሃል፣ ቤቱን ዘርፈዋል። ባይዘው ጌታቸው ወደ ትናንትና ሰምታችሁታል። መዝጊያ ሳይቀር ዘርፈው ሂደዋል በማለት ህዝቡን አሳምነውታል። አንዳንድ ንብረቶች ተወስደዋል። አዎ ይሄን አንክደውም። ያ የፈጸሙት የአማራ ልዩ ኃይል አይደሉም። በፋኖ ስም የሚያጭበረብሩ ሌቦች ናቸው፣ በህግ ይጠየቃሉ። ይህን እየሰራ ነው ያለው መንግስት። አልተዘረፈም አለ ሁመራ። አዎ ሱቆች ተዘርፈዋል። መጨረሻ ላይ ማይካድራም ዘርፋ ተፈጽመዋል። ግን ያ ማለት ልዩ ኃይሉ ምንም ያገናኘው የለው ወይም መከላከያ ሰራዊት ሊሆን አይችልም። ይሄ ያውቀው እናውቃቸዋለን። ያ እዛ አካባቢ የነበሩ አንዳንድ ሰዓሉ የሚባል ፋኖን ነው በማለት ይህን ወንጀል ፈጽመዋል። እነዚህ ሰዎች ምንም ችግር የለም፣ የትም አያመልጡም፣ በህግ ይጠየቃሉ። ዋናው መንግስት መከላከያ ሰራዊት ምን መስራት አለበት? ማይካድራ ከምንም በላይ ጊዜ በላይ መከላከያ ሰራዊት ያስፈልጋል። ከፍተኛ ቁጥር ያለው
እዛ አንደኛ የሽብር ቡድን ያለው ያን ወጣቱ ሊያሽብራል። ሁለተኛ በረከት ተናግራን አሁንም በረከት አካባቢ ወጣ ብሎ ያለው አንደኛው የህዋት ሴል ነው እዛ አካባቢ ያለ። እዛ ሄዶ መመታት አለበት። ይሄን ካልተመታ አሁን ዋጋ ያስከፍለናል በየቀኑ በየቀኑ ወጪው ይለብንም። ምክንያቱም እዚህ ላይ ስናጠቃ በቀላሉ ማጥቃት የምንችለውን ዘዴ ያለ ነገ ከነገ ወዲያ ህዝቡ ሰላም አረፈ ስንል ሌላ ጥቃት ይፈጽማል እነዚህ አሸባሪዎች። ምክንያቱም ጫካ ያን በረሃ ተደብቆ መኖር ይችሉበታል። ከእርሻም ቦታ ደውቀት ይወስዳሉ፣ ምግብ ይበላሉ፣ ይሄዱ ከፈለጉት ይበላሉ። ይሄ የህዋ ስራ ነው። ይህ አሸባሪ ቡድን ለዚህ ነው እየተፈከረ ያለው። ምክንያቱም በየሄድንበት ሰዎች አሉን፣ እንደዚህ እናደርጋለን፣ እናሸብራለን። እያያችሁት ነው። ትናንትና እኮ ጌታቸው ረዳ የመቀለን ህዝብ ሽኳ ጩቤ ይዘው ጣውላሉ እኮ ሽኳ ሳይቀር ብሏል። ተመልከቱ፣ ህፃናትም ሳይቀሩ እዛው ላይ እንዲ የዚህን ያለው ይሄ ስርዓት፣ ይሄ የሞተ ስርዓት ህዝባችን በፕሮፓጋንዳ አድንቁሮታል። ህዝባችን አንደኛ ፈሪ፣ ከሱ ውጭ ሌላ እንዲያ ያድርጎታል። መንግስት በቀጥታ ይህ አንደኛ ሚዲያ ያስፈልጋል። ሁለተኛ መንግስት እነዚህ የተደበቀው ሴል ቡድን በአስቸኳይ መስበር አለበት። ሱዳን ያለውን አሁንም ስደተኛውን በቀጥታ ማስገባት አለበት። ይህን ካላደረገ መንግስት አሁንም እዛ አካባቢ ለሽብር ቡድን ትልቅ አደጋ ነው ያለው። ሽብርተኛው ቡድን ተቋቁሞ ወጣቱን አስታጥቆ ሌላ ሽብር እንዲፈጣ እድል ይሰጠን ያለ ነው። በዛ ላይ እነዚያ አሸባሪዎች የሚባሉ ቡድኖች በአስቸኳይ መያዝ አለባቸው። እዛ እኮ ከሰላ ላይ የኤርትራ ደህንነቶች አሉ። ከፈለገ ከኤርትራ ደህንነት ጋር መገናኘት እኮ ይቻላል። በጣም ቀላል ነው። የሱዳኖች ፖሊሶች፣ የእኛ የደህንነት ፖሊሶች ተደርጎ በቀላሉ እኮ ህዝቦች ጠቁማ ያሳዩናል። ወንጀል ፈጻሚዎች፣ የደህንነት ቡድኖች፣ አሸባሪ ቡድኖች እዛው ቁጭ ብለዋል ከስደተኛ ጋር። ስደተኛው ደግሞ ፈርቶ እንዲኖር አድርገውታል። ስለ ሀገር እንኳን እንዳያስብ ንብረት ተዘርፏል። ዘራፊዎች ናቸው፣ ገዳዮች ነው ያሉት። ብትሄድ ትታረዳለህ፣ ትገደላለህ። ሴቶች እየተደፈሩ ናቸው። የዚህን ያህል ነው ስነ ልቦናው ጫና ያደርጉበት። የመመለስ ፍላጎቱ ስንከራከር ነበር። ዛሬ ስለ መመለስ እንኳን ሊያስብ እኛ አውስትራሊያ ይወስደናል መንግስት እያሉ ያሉት እነዚህ፣ የዚህን ያህል ነው ስነ ልቦናው ህዝቡ እያሸበሩትና መንግስት መንቃት አለበት። አሁንም እጃቸውን እንዲሰጡ ለምነው ለዚህ ነው እጃቸውን እንዲሰጡ እዛ ያሉትንም አሁንም እዛው ሽብር ቡድን ላይ ስደተኛ ካምፕ ተደበቁት የትግራይ ልዩ ኃይሎች እጃቸውን ስጡ፣ እጃችሁን ስጡ፣ ሰላማዊ መንገድ ውረዱ። እዛ ሆናችሁ ሽብር ከምትነዙ እጅ መስጣት ትልቅ አማራጭ ነው። ምክንያቱም እዛ ሆናችሁም ሰላማዊ መሆን አልቻላችሁም፣ ሽብር እየነዛችሁ ነው ያላችሁት። ያ ማለት ለህዝብ ዋጋ ያስከፍላል፣ ትውልድ ዋጋ ያስከፍላል። እርስ በርስ መጠፋፋት ይብቃ። ሰላማዊ ህይወት እንድትኖሩ ከፈለጋችሁ እጃችሁን ስጡ፣ መሳሪያ የደበቃችሁትንም አስረክቡ ለመንግስት። መከላከያ ሰራዊት አቅራቢያችሁ አለ። ልክ ሚካኤል ላይ መሻገሪያ ላይ መከላከያ ሰራዊት አለ። እዛ ሄዳችሁ በቀጥታ ወይንም አንድ ተወካይ ሰው ልካችሁ በስነ ስርዓት መነጋገር ትችላላችሁ። እጃችሁን መስጠት ብልህነት ነው። ካልሆነ ተደብቀ ወንጀል መፈጸም አሸባሪ ቡድን እጁ እየሰጠ ባለበት ሰዓት አንተ ለማን ነው የምትሞተው? አንተ ለማን ነው የምትሞተው? እናት አለ፣ ወገን አለ፣ እህት አለ፣ ወንድም አለ። እጅህን ስጥ። የምመክርህ እጅህን መስጠት ነው። ህዝብን አታሸብሩ። አሁን ሁመራ ማይካድራ ማንም ችግር የለውም። ማንም ወደ ቤቱ በህግ መንግስት ያስገባዋል። ህዝብን አታሸብሩ። ህዝብን እያሸበራችሁ ሌላ ወንጀል አትፈጽሙ። እዛ ሁናችሁ አሁንም ህዝቡን እያስፈራራችሁ ያላችሁት እናንተ የደህንነት ቡድኖች አባሎች ሌላ ዋጋ፣ ሌላ ወንጀል ነው እየጨመራችሁ ያላችሁት። ሌላ ወንጀል እየፈጸማችሁ ያላችሁና ከስተታችሁ ልትማሩ ነው መክራችሁ። አሁንም ደግሞ የመክራችሁ ከስተታችሁ ልትማሩ ነው የምንመክራችሁ። ህወሓት መቀሌ ውስጥ አካለ ጎደሎዎች አስታጥቆ ምሽግ ላይ ያስገቡቷል። እነዚህ ረጅም ዓመት የህወሓት ታጋዮች የቀድሞ ታጋዮች የነበሩ አስታጥቆ እነዚህ አካለ ጎደሎዎች ምሽግ ላይ ያስገብቷቸዋል። ተመልከቱት። እነዚህን ለማስገደል ነው። እነዚህ ደግሞ ማለት መሀል ላይ ያደርጋቸው ሲቪሊያን፣ እነዚህ ምልሻው ምናምኑ ከፊት ለፊት እነዚህ አካለ ጎደሎች መሀል ላይ ያደርጓቸዋል። ምክንያቱም እነዚ እንዳሸሹ ህፃናቶች እንዳሸሹ እነዚህ መሀል ያሉት ጨካኞች ናቸው፣ እርምጃ እንዲወስዱባቸው። ከዛ ሶስተኛው ላይ ልዩ ኃይል አለ። የዚህን ያህል ነው ስቶፕ እየሰራ ያለው። ይህንን መንግስት በቀጥታ መስራት አለበት። ቀላል ነው። ይህን ማፍረስ ይችላል፣ በሚዲያ ማፍረስ ይቻላል። ልዩ ኃይሉ እጁን ይሰጥ ነው ከምንም በላይ አሁን እየመከረ ሰዓት እንሄኩም ኢድኩም ሀው ሰዓቱ ሳይቃጠል እጃችሁን ስጡ። ስርዓቱ ፈርሷል ብቻ ሳይሆን የሞተ ስርዓት ነው። ለስብሐት ነጋ ነው የምትሞተው፣ ለጌታቸው አሰፋ፣ ለደብረ ጽዮን፣ ለአባይ ፀሐዬ፣ ለስዩም መስፍን፣ ለማን ነው የምትሞተው? የእነሱ ልጆች በደላው ህይወት እየኖሩ ናቸው ውጭ ሀገር። ያ ብቻ ሳይሆን እነሱ በድብቅ ለመውጣት እየለመኑ ናቸው ያሉት። አንተ ግን ትሞታለህ። እናትህ፣ እህትህ፣ ወንድምህ፣ አባትህ ደም ሊያዝን ነው በአንተ የተነሳ። እጅህን ስጥ። እጅህን መስጠት ካልተመቸህ አዙረህ በለው አሸባሪውን ቡድን። እዛው ታሪክ ሰርተህ መሞት አለብህ። አዙረህ መሳሪያውን ወደ እነሱ በላቸው። በተለይ ጠባቂዎች፣ የጌታቸው አሰፋ ጠባቂዎች፣
አንድ ሰው እርምጃ ብትወስድ ታሪክ መስራት ያቀታል? የደብረ ጽዮን ጠባቂ፣ የነስባት ጠባቂዎች ስለ ትግራይ ህዝብ አታስቡም? ስለ ህዝብ፣ ስለ ወገን፣ ስለ ሀገር አታስብም? መግደል ትችላለህ። ገለህ ቢም ብትገድ ብትሞት እንኳን ታሪክ ሰርተሃል። አንተ የማንም ጠባቂ ሆነህ አትቀርም። ከጠባቂነት ነፃ ውጣ። ግደላቸው፣ እነዚህ አሸባሪ ቡድኖች እርምጃ ውሰድባቸው። እርምጃ ውሰድ፣ ታሪክ ስራ። ይህን የሚመክር አሁንም እርምጃ ውሰዱ። በተለይ የምናውቃችሁ ሰዎች ለማን ትፈራለህ? የእንደርታ ልጆች፣ የተንቤን ልጆች፣ ጠባቂ ሆናችሁ እስከ መቼ ትኖራላችሁ? የሽሬ ልጆች፣ አገር ነፃ ወጥታለች። የአዲግራት ልጆች እንዴ፣ ትውልድ ቦታ ነፃ ወጥቷል። የአክሱም ልጆች ነፃ ወጥታችኋል። እርምጃ ውሰድና ለወገንህ ሰላማዊ ውስጣቸው። እነዚህ አስር የማይሞሉ የትግራይን ህዝብ እያሰቃዩ ያሉት እርምጃ ውሰዱላቸው፣ እርምጃ ውሰዱላቸው። የትግራይን ህዝብ ነፃ አውጡት። ጦርነት አያስፈልግም። እርምጃ ውሰዱ። ከዛ በኋላ ብትሞት ታሪክ ነው ለአንተ። ይህ ቀደምት አያቶቻችን የሰሩት ታሪክ ነው። አዎ፣ አልገዛም ላለው ገዥውን ፓርቲ መግደል ምንም አይደለም። ወገንህ ላይ ጦርነት ላወጀ መግደል ምንም አይደለም። ጀግነት ነው ለአንተ። እርምጃ ውሰድሏት። አሁን የምለምንህ ጠባቂዎቻችሁ፣ እናንተ የምናውቃችሁ ታሪክ ስሩ፣ ታሪክ ስሩ። እኛ ታሪኮቻችሁን ከፍ እናደርገዋለን። ቢያንስ ይህን የትግራይ ህዝብ ጠላት የሆነውን አሸባሪው የጉጅሌ ቡድን እርምጃ ውሰድላቸው። ኢንተርኔት ትጠቀማላችሁ፣ በደንብ እናውቃለን። እርምጃ ውሰድበት። አስር ለማይሞሉ ብለህ 100,000 የትግራይ ህዝብ አታሰቃየው። አስር ለማይሞሉ ብለህ 100,000 የትግራይ ወጣት አካለ ጎድሎ ሊሞት ደም ሊፈስ ነው በዚህ የተነሳ። አስር ለማይሞላ ስትል 7,000,000 የትግራይ ህዝብ ስቃይ ውስጥ ሊገባ ነው። ምክንያቱም መቀሌ ማለት የሁሉም የትግራይ ተወላጅ መኖሪያ ነች። የሁሉም ቤተሰብ እዛ አለ። ያ ጦርነት ስንት ህዝብ ያቆስላል። ኢኮኖሚካሊ ታጣለህ፣ ሁሉ ነገርህ ይዳከማል። ያ ማለት ማንነት ሁሉ ይፈርሳል። ለትግራይ ህዝብ የምታስብ ከሆነ እዛ የምጠብቃቸው እነዚህ አሸባሪዎች እርምጃ ውሰድላቸው። እውነት ለትግራይ ህዝብ ከሆነ የቆምከው፣ እውነት ለኢትዮጵያ ህዝብ ከሆነ ከቆምከው እርምጃ ውሰድለት። እነዚህ አሸባሪዎች ያለምንም ፍርሃት እርምጃ ውሰድባቸው። እርምጃ ውሰድ፣ እጅህን በፍጹም እርምጃ ውሰድ። ተደራጅ፣ ከተሳካልህ አምልጥ፣ ካልሆነ ብትሞት ታሪክ ነው ላንተ። አንደኛ ማንም አይገልህም። እያንዳንዱ ከጎን ያለው እርስ በርስ ተዋውቃለህ። ሁሉም መግደል ይፈልጋል፣ ደፋር ብቻ ነው ያጣው። አንደኛው ደፍረህ ግደል፣ ዛሬ ነገ ነጻ ትወጣለህ። አሁንም እመክርሃለሁ፣ የሆመራ ልጅ ጓደኛዬ፣ እርምጃ ውሰድ። የሽሬ ልጆች እርምጃ ውሰዱባቸው። ይህን አሸባሪ ቡድን እርምጃ ውሰዱበት። እነዚህ ጠባቂዎች ዘላለምህን የእሱ እረኛ ሁነ፣ መጨረሻ ላይ አንተ ነው የምትሞተው። ምክንያቱም እነሱ በብልጠት እጃቸውን ይሰጣሉ። የመጨረሻ ላይ አንተን ይገልሃል፣ እጃቸውን ይሰጣሉ። ወይ ደግሞ አንተን ፊት ለፊት ያጋፍጡና የመጨረሻ እጃቸውን ይሰጣሉ። ይህን እርግጠኛ ሁኜ ነው የምነግርህ። በከሃዲዎች ይህ የተለመደ ነገር ነው። አሁንም የትግራይ ህዝብ እባካችሁ መንቃት አለባችሁ። ለጥቂቶች ሲባል ብዙዎች መሞት የለብንም። ለአስር ሰው ስትል የትግራይ ህዝብ እናት ማልቀስ የለባትም። የእናት ጡት ነካሹ ናችሁ። መከላከያ ላይ እኮ ናቸው እንደዚህ ግፍ የፈጸሙት። የሀገርህ መከላከያ 20 ዓመት ለተቀመጠ ከትግራይ ህዝብ ጎን የተዋለደ ከማህበረሰባችን ጋር ይህን መከላከያ ነው የደበደበው፣ የጨፈጨፈው፣ ግፍ የፈጸመለት፣ ራቁቱን ሁሉ ያውልቆ ወደ ኤርትራ የላከው። እንዴት ከዚህ ጋር ትሰራላችሁ? አሁን መንቃት አለባችሁ የትግራይ ተወላጆች። ምንቃ አለኩም ክትነቁሕ ይበኣኩም እዚ ግዜ ክንጥቀመሉ ይግባኣና። የአክል ብሎም ነዚ በዓል ታዋን ጉጅለ ንማለሊ ታዋን ዓይኒ ግዛእን እምብላ ይበል። እንደርታ ደቂ ዓደይ ንቑሑ እምብላ ዓይኒ ግዛእ ይበሉ። ጅግና ነቢዩ ስሑል ምክር ይኽም ዶ ንእንደርታ ህዝቢ ክብል ታሪክ ሰሪሑ ተኣሲሩ ዝኹሉ በል ተዓዝልዩ ሕጂ ውን ይቃለስ ኣሎ ናቶ ኣሰር ሓዙ እንደርታ እዚ ናይ ያታትኩም ናይ ሓውኹም ንእሽተይ ሓውኹም ናይ ነቢዩ ስሑል ምክኤል ካልእ ትረፍማ ናቶ ሓዙ በቃ እምብላይ ግዛ ይበሉ። እዚ ክሰርሑ ኢና ንልምነኩም። ሕጂ እውን ንስና ንብል ፈንቅል የማነ ወደ ዋሻ እንደተደበቁ ነው የሚናገረው። ተንቤን ላይ እንዲሄዱ እዚህ ላይ ምንም እኔ እንኳን የተሟላ መረጃ የለኝም። እስካሁን እኔ እንደሚመስለኝ እዛ አካባቢ እንደሆኑ ነው። ምክንያቱም ወደዛ ቢሸሹ እነዚህ የደህንነት መረጃዎች በቀጥታ ያጋልጧቸዋል፣ እድልም ያገኙና እርስ በርስ ይበላሉ ብለን ጉጅሌው ከሁለት ነው የተከፈለው። አሁንም ድረስ የነ ስብሐት ነጋ እጃቸውን ለመስጠት የፈለጉ ቡድኖችና እነዚህኞች በጌታቸው አሰፋ የሚመሩት ከሁለት ቡድን ቁጭ ቁጭ ብለዋል። የራሳቸው ምሽግ ይዘዋል። የዚህን ያህል ነው ስርዓቱ እርስ በርስ የሚበላለው። የዚህን ያህል ነው ራሱ የሚወደው፣ ህዝቡን አይወድም።
የትግራይ ህዝብ ለማስጨፍጨፍ ግን ለትና ቀን እየሰሩ ናቸው። አሁንም መንግስት መልእክቶቻችን አስተላልፈናል። እነዚህ መንግስት መጠቀም አለባችሁ። እነዚህ መንግስት ባስቸኳይ ይሄን በተለይ ስደተኛ ወዱ ውስጥ የተወሸቀው አሸባሪ ቡድን ባስቸኳይ ዋጋውን ማግኘት አለበት። በቀጥታ መረጃዎች እንሰጣለን ብቻ ሳይሆን ሰዎች እንሰጣለን። ጠቆሞ የሚወስዱ ሰዎች እንሰጣለን። እነማን እንደሆኑ እዛ ያሉት ቡድኖችን በቀጥታ ላዛቸዋለን። በጣም ቀላል ዘዴ ነው ይሄ። መንግስት በቀጥታ የደህንነት ቡድን የመከላከያ ሰራዊት ተደራጅቶ እዛ ጋር ቅርብ እኮ ነው፣ ከሆመራ ከማይካድራ ቅርብ ነው ያሉት። እዚህ ሄደ እነዚህ አሸባሪ ቡድን መያዝ ነው የሚሻለው። ይህን አሸባሪ ቡድን መምታት ማለት የህወሓት ሴል መበጣጠስ ነው። አንደኛ ህዝብን እያሸበሩ ነው ያሉት እዛ ሆነው፣ ሁለተኛ ተደራጅተው ነገ ጥቃት ለመፈጸም የተዘጋጁ ነው ያሉት እነዚህ ቡድኖች። እነዚህ ቡድኖች ያለምንም ጊዜ መባከን እርምጃ መወሰድ አለበት። መንግስት ሂዶ አባበል እጃቸውን ሰጡ ማድረግ ካልሆነ፣ ምክንያቱም አንደኛ ካምፕ ላይ መሳሪያ ያላቸው ሁሉ ነገር አረጭ ሲገቡ ካምፕ ላይ ሁሉም ተፈትሾ ነው የገባው። እዛ ያሉበት ካምፕ ላይ ሁሉም ተፈትሾ ነው የሚገባው፣ ሲወጣም እንደዚሁ። ያን ያህል ስለሆነ መሳሪያቸው ጫካ ላይ ነው የደበቁት። ይህን ጫካ ላይ የደበቁት መሳሪያቸው ልዩ ኃይሉ በቀጥታ እየሄደ ሌላ ስራ ይፈጽማል። እዚህ ላይ አሁን ትኩረት ሚሰራት አለበት። በአስቸኳይ እነዚህ ሰዎች መያዝ አለባቸው ብቻ ሳይሆን ስጋት ነው ለአካባቢው ቀጠናው። ህወሓት ይህን ያለው ተንኮል እየፈጸመ ያለው ምክንያቱም በስልክ ይገናኛል ከነዚህ አሸባሪዎች ግን አመራሮቹ እዛ ነው ያሉት። ሸሽተው የሄዱ አመራሮች በሙሉ እዛ ጋር ያሉት። እነዚህን መንግስት በአስቸኳይ እርምጃ መውሰድ አለበት። ወይ ሄዶ ተደራድሮ እጃቸውን ሰጡ፣ ካልሆነ ገብቶ በጥቆማ ምክንያቱም የሱዳን ፖሊስ አለ እዛ ጋር፣ የእኛ ፖሊሶች ሂደው በቀጥታ መያዝ ይችላል። ደህንነት መስሪያ ቤቱ ቀላል ስራ ነው ይሄ። ይህን ያህል የሚከብድ አይደለም። ሰዎች እንሰጣለን፣ መርተው የሚያሳዩ አሉ። ምንም ያስፈራ አይደለም። ዋናው መንግስት ለእነዚህ ሰዎች የራሱ ከበር ማድረግ አለበት። የራሱ የሆነ ሚሽን ወስዶ አንድ ነገር እንዳይደረጉ ጠበቃ አድርጎ በሆነ ሳይት ተጠቅሞ ጠቋሚዎቻችን በሆነ ምክንያት መጠቀም አለበት ብቻ። ከዛ በኋላ ደግሞ በህይወታቸው አንድ ነገር እንዳይፈጠር መንግስት ሙሉ ኃላፊነት መውሰድ አለበት። የዚህን ያህል ከሰራ እነዚህ አሸባሪዎች አጋልጠን እንሰጣለን። አሸባሪ ቡድን እናጋልጣለን። ያ ወንጀለኛ ቡድን እናጋልጠዋለን። ያ ወንጀለኛ ቡድን ከተጋለጠ ማለት ያ የወገኖቻችን ደም ማይካድራና ሁመራ ላይ የፈሰሰ የወገኖቻችን ደም በህግ ያዝ ነው ማለት ነው። ተበቀልናቸው፣ ዋጋቸውን ያገኛሉ። ሰዎች በህግ ይጠይቃሉ፣ ዋጋቸውንም ያገኛሉ። የዚህን ያህል መሄድ አለብን። ካልሆነ እከሌ ደም ፈሰሰ ብለን ዝም ብለን መጮህ አይደለም። ደሙ ያፈሰሱ ወገኖች ቅርብ ላይ ናቸዋል። መያዝ እየቻል ለተረት ተረት አይደለም መጠቀም ያለብን፣ ወይ ደግሞ ለፖለቲካ ፍጆታ መጠቀም የለብንም። የንጹሐን ደም ያባከኑ ሰዎች አሁንም እዛው አሉ። በቀጥታ መያዝ ይቻላል። ማናቸው እነማናቸው ምንም ሰው አያስፈልግም። ሰዎች አሉ እዛ በቀጥታ። ህዝቡ ስደት ላይ ያለ ህዝብ ወደ አገሩ ይግባ። አሸባሪ ቡድን በቀጥታ ይያዝ። አሸባሪ ቡድን፣ የደህንነት ቡድኑ፣ እዛ ያሉ ከፍተኛ አመራሮች በቀጥታ መያዝ ይቻላል። ባይዘው አንዱ ከፍተኛ ባለስልጣን ነው እዛ የሰማሁት። በጣም ይገርማል። የዚህን ያለው ይህ ስርዓት እዛ ተደብቆ ያለው አሁን መንግስት መፍጠር አለበት። ይህንን ስራ መስራት አለባቸው። ለሚመለከታቸው አካልም አስተላልፈናል። እንግዲህ ይህን የሚመስሉት መረጃዎቻችን። ቅድም እንደተናገርኩት ማይፀብሪ በሰላም እጃቸውን ሰጥተዋል። ትናንትና ከመከላከያ ሚኒስትርም ከመከላከያ በሙሉ ያለን መረጃዎች አስተላልፈናል። እጃቸውን ለመስጠት ፈቃደኛ መሆናቸውን ካነጋገርን በኋላ እጃቸውን በሰላም ሰጥተዋል። ማይፀብሪም በመከላከያ ሰራዊታችን ቁጥጥር ስር ውላለች። መጀመሪያ ጦርነት ነበር፣ ከዛ በኋላ ድርድር ተደርጎ በቀጥታ እጃቸውን ሰጡ ስላደረግን ይህ ነው ትልቅ ድል። ሰዎችም አተረፍን፣ በእኛም በዚህ ወገናችንም ንጹሐን ዜጎች ተረፉ ማለት ነው። የዚህን ያህል ከሰራን አሸንፈናል ማለት ነው። ጦርነት አያስፈልገንም። እጃችሁን ስጡ። እኛ ጦርነት ፈልገን አይደለም የገባንበት። ጦርነት አሸባሪ ህወሓት ስለቀሰቀሰን ነው፣ ወገኖቻችን ስለጨፈጨፈ ነው። እኛ የምንፈልገው ይህን አሸባሪ ቡድን ብቻ ነው፣ ወንጀለኛውን ቡድን ብቻ ነው የምንፈልገው። ይህን መቃት አለበት። አሁንም ዘረኝነት ጥንብ ቆሻሻ ነው። ሁሌ የምናገረው አንድ ነገር አለ። ኢትዮጵያዊነታችን ነው ይበልጠን። በኢትዮጵያዊነት ካልተነሳን ዋጋ እንከፍላለን። ቅድም ብሩክ አበጋዝ በጣም ደስ የሚል ጽሑፍ ጽፏል። አዎ በህይወቴ ካስደስተኝ ብሏል። እውነቱን ነው። እኔም በጣም ያስደስተኝ ነው። ከ1997 በኋላ በህይወቴ ያስደስተኝ ብሏል ብሩክ አበጋዝ። እኔም በጣም ትክክለኛ ሀሳብ ነው። አንደኛው ብሎታል የመለስ ዜናዊ ሞት። እኔም ያስደስተኝ ይህኛው ነው። አሸባሪ ህወሓት ከአዲስ አበባ የተባረረበት፣ ዶክተር አብይ የተመረጠበት ቀን ለእኔ ትልቅ የኔ ድሌ ዶክተር አብይ ሲመጣ ያገኘሁት ደስታ እውነት እስካሁንም ድል ሆኖኛል። የዶክተር አብይ የመጣ እዛ ብዙ ደክሜያለሁ፣ ያኔ አሸነፈ። እውነት ዶክተር አብይ ግን ከጠበቅነው በላይ የኢትዮጵያ ብቻ ሳይሆን የሁላችንም አለኝታችን፣ የህዝቡ፣ የሀገሪቷ፣ የሁሉ ክብር ያለው ታሪካዊ ሰው መጣልን።
ይህን ሰው መደገፍ ግዴታችን ነው። ይህን ጠቅላይ ሚኒስትር አብይ መንግስት ብቻ አይደለም፣ በእውነት ወንድማችን ጓደኛችን ቅርበት ያለው ሰው ነው። የእያንዳንዱ የህዝቡን መረጃ በየሰከንዱ የሚከታተልና እሱም መረጃዎችን መስታለን። ይህን መንግስት ማገዝ ሀገርን ማገዝ ነው። ዶክተር አብይ ማገዝ ማለት ኢትዮጵያን ማገዝ ማለት ነው። ዶክተር አብይ መደገፍ ማለት ሌላ ነገር እንዳይመስልህ፣ ፖለቲካ ላይ አይደለም። ይሄ ሀገር ነው። ሀገር ከሌለ ዋጋ የለህም። ስለ ሀገርህ መቆም አለብህ። ዶክተር አብይ አህመድ የሀገራችን አለኝታ ነው። ዶክተር አብይ አህመድ ጠንካራ ስለሆነ ነው እያንዳንዲቱ ሀገሪቷ አቅም ያላት መሆኖች። በአሁኑ ሰዓት ሀገራችን ወደ አንድ ደረጃ እየመጣች ያለችው በዶክተር አብይ የኢትዮጵያዊነት ፍቅርና ለኢትዮጵያ ለሀገሩ ያለው ክብርና ፍቅር ነው። ዶክተር አብይ ሁላችን መሰረት ነው። ሙስሊም ነው፣ ክርስቲያን ነው፣ አማራም ነው፣ ኦሮሞም ነው፣ ኢትዮጵያም ነው፣ ትግሬም ነው። ይህ ለሁላችን ኢትዮጵያውያን አለኝታችን ነው። ብሔርተኝነት፣ ጎጠኝነት፣ ቆሻሻ መሆን እኮ ዶክተር አብይ ተምርሃል። ዶክተር አብይ ኢትዮጵያዊ ነው። ይህንስ መንግስት መደገፍ ሀገርህን መደገፍ መሆን ማወቅ አለብህ። ዶክተር አብይ ከጎኑ መሰለፍ መቆም ማለት ኢትዮጵያዊነትህን ከፍ ማድረግ ነው። ሀገርህ የምትወድ ከሆነ ኢትዮጵያን የምትወድ ከሆነ ሁልህም ኢትዮጵያዊ ሆን ወገኔ፣ ከዶክተር አብይ ጎን መቆም አለብህ። ዶክተር አብይ ለትግራይ ህዝብ ያደረገው ማንም አላደረገው። ህወሓቶች 30 ዓመት ትግራይን ገዝተው ዶክተር አብይ በዛች 2 ዓመት ለደግ ትግራይ ህዝብ ያደረገለት በፍጹም አላደረገው። ሌላው ኢትዮጵያ አይደለም ብለህ ሌላው ኢትዮጵያን አስተዳድሯል። በኢኮኖሚ በዲሞክራሲ ከፍ ሳል አድርሰዋል። አሁንም ለዚህ ነው የዶክተር አብይ ብልጽግና ትግራይ ውስጥ እንዲገባ ነው ይህልሚ። ዜጎች መብታቸው እንዴት እየሄዱ እንደለ ስለማውቅ ነው። ዶክተር አብይ ግን ትግራይን ሳያስተዳድር በርቀቱን እንኳን እያደረገው ያለው ህወሓቶች እያስተዳደሩ 30 ዓመት ያላደረጉት ነው። ይህን መንግስት እንደ እድል ብቻ ሳይሆን ፈጣሪ የላከልን ባይዘው። አንዳንዴ እኔ ይህን ማምነው እኔ ፖለቲከኛ ወይ ምናምን አይደለም። የዶክተር አብይ መንግስት ያለኝ አመለካከት በጣም የሚገርመኝ ነው። እንደ እድል ባይዘው እንግሊዞች አብረው የሚሰሩ ጓደኞች አሉ። ለዶክተር አብይ ያላቸው አስተያየት እሱ የሚያስተላልፈው መልእክቶች በጣም ነው የሚደነቁት። ኢትዮጵያ እንደዚህ አይነት መንግስት መፈጠሯ ለእኔ ኩራት ነው። ሀገሬ እንደዚህ መሆና እዛ ስለሚያመጉስ በጣም ደስታለሁ። ስራ ቦታ ስለ እሱ ያላቸው እያንዳንዱ የሚያስተላልፈው መልእክት የሚያዩት ነገሮች ሲያዩ በተለይ አስታውሳለሁ የግሪን ሀገሪቷ ወደ ግሪን ኤሪያ የመለወጥ አካሄዱ በጣም እንግሊዞች በጣም ሀይ ያደረጉት ናቸው። አያችሁት? ዓለም ሲያከብረን አንተም ትከበራለህ። ከዛ በኋላ ለእኔም ክብር ሰጡኝ ማለት ነው። ምክንያቱም የሀገሬ መንግስት ጠንካራ ከሆነ ስደት ላይ ተከበርኩኝ ማለት ነው። የሀገሬ መንግስት ጠንካራ መንግስት ስላለኝ እኔን ማክበር ጀመሩ። ወገኔ አሁንም በተለይ ስደት ያለህ ይህን ማክበር አለብህ። ኢትዮጵያ ያለ ወገንህም ወገናችን ይህን ማድረግ አለብህ። ኢትዮጵያዊነት የምታምን ከሆነ በአንድነት የምታምን ከሆነ ዶክተር አብይ መደገፍ ግዴታ ነው። ምክንያቱም ዶክተር አብይ የኢትዮጵያ አለኝታችን ነው፣ ባለውለታችን ነው። ብዙ ዕዳ አለብን። ከጎን በመሆን ታሪካዊ ድጋፋችን መግለጽ አለብን። እያንዳንዱ እንቅስቃሴ ከጎን በመሆን ልንደግፈው ይገባል። ይህን ማስተላለፉ መልእክት አሁንም መጠንከር ነው ያለብን። ዘረኝነት የት እንደሚያደርሰን በጣም ይገርመኛለሁ። ለአማራ እና ለትግራይ ለማጣላት የሄራቸው ያለች የአማራ አክቲቪስቶች በጣም ይገርመኛል። ጦርነቱ አማራና ትግራይ እንደሆነ አድርጋችሁ የምትሄዱት በጣም ይገርመኛል። ራሱ በጣም ነገ ከነገ ወዲያ ለትውልድ እንዴ ትናንትና ከትናንትና ወዲያ የሌለ ታሪክ ተነግሮ ለምኒልክ ኦሮሚያ ክልል ላይ በጥላቻ እንዲደረግ ብዙ ተደረጉ። አሁን በራሳቸው የምጽፉት ስንት ተከታይ ያላችሁ ስንት ነገር የምንጠብቃችሁ አማራ እንደዚህ ያደረገ እያልክ የአማራ ገደለው ደመሰሰው ትግል አረ ለህዝባችሁ ሰው ለወገናችሁ ሰው ይህን አማራ ምን አደረጋችሁ? የአማራ ህዝብ ምን አደረገ? በስሙ ማጭበርበር አቁሙ። እስኪ ቁማችሁ መሄድ ጀምሩ ራሳችሁን። አማራ እንደዚህ ደመሰሰ አማራ ትግራይ እንደመሰሰ አረ ፈጣሪ እኔ በጣም ማዘው። ለነገ ትውልድ የላችሁ ልጆቻችሁ መልካም ነገር አትመኙላችሁ? እኔ ልጆቼ ውጭ ናቸው፣ ማንም አይነካቸውም። ሀገሬ በፍጹም እንደዚህ አይነት ሀገር እያደረግ ስለ ሀገሬ አስቤ አላውቅም። ለአንተ ለራስ ነው ማስብልህ። እኔ ልጆቼ ተወልደው ሀገሬ ጉብላቸው እንደማይገባ አውቀዋለሁ። የሰለጠነ ሀገር ዲሞክራሲ ያለበት ሀገር አድገው ሀገር የሚገቡ ይመስላል ልጆች ስታስበው? እኔስ ምገባ ይመስልሃል? ሀገር ገብቼ ትዳሬ ጥዬ እዛ ምሰራ ይመስልሃል? ትውልድ ለራስ ንቃ። እኔ ስለ ራሴ አይደለም ስለ ዜጎቼ ስለ ወገኖቼ ማሳሰበኝ። ንጹሐን ዜጎች በየቀኑ ስለሚያልቁ ነው እምባ አልፈልግም። እኔ ማልቀስ አይደለም የፈለግኩት። ይህን የምታደርጉት የአማራ አክቲቪስቶች ራሳችሁን መቆጠብ አለባችሁ። አሁን ጦርነቱ የኢትዮጵያ ህዝብና አሸባሪ ህወሓት ነው። ጦርነቱ ግልጽም ይሄ ነው። የአማራ ፉኑ የአማራ እንደዚህ መከላከያ አገዘው ጥሩ ነው።
ልክ ግን እሱ ትግሉ ህዋሃትና የትግራይ ልዩ ኃይልና የአማራ ልዩ ኃይል አስመሰለ። የአማራ ልዩ ኃይል እንዳሸነፈ ዋጋ ነው ተስከፍሎ ለወገነ እዳ ነው የተውክበት ያለው። አንተ ለራስ ሌላ ጥቅም ፈልገህ ፖለቲካ ለሰራበት አይደለም። ማንንም የፖለቲካ መንግስት ይላል ፈልገው ለምን አይነት እንደምትጠቀሙት አላምን። ምን ይበራሴ የትኛው ቀን ልትሄድበት ነው? ህዝብን ቆሻሻ ታሪክ ጥለህበት ምትሄደው? ህዝብን ያልሆነ ነገር ለምን እንደምታስበው? ነገ ኢንተርኔት ሲከፈት ልክ እነዚህ ህዋሃት ካድሬዎችና እንደዚሁ እርስ በርሳችሁ ሀገሪቱ ልታበጣብጣት አካሄዳችሁ በጣም ነው የምሰጋው እኔ። ትግራይ ነገ ኢንተርኔት ሲከፈት የዚህ አካሄዳችሁ እኛ ገደልን ትግራይን እንደዚህ የምትሉት ነገር እኔ በጣም ነው የሚገርመኝ። አሸባሪ ህወሀትና መከላከያ ሰራዊታችን፣ አሸባሪ ህወሀትና የኢትዮጵያ ህዝብ የታገለ ያለው መንቃት አለብህ ወገኔ። በተለይ በወገኖቻችሁን የሚቀልዱ ማስቆም አለባችሁ። ሁሉም ኢትዮጵያዊ ይብቃ ማለት አለብህ። ነገ ሌላ ለትውልድ ቆሻሻ ነገር መተው የለባችሁም። እንዴ እኔ ባለቤቴ አማራ ነች፣ እንዴ ኢትዮጵያዊ ነኝ፣ በቃ አለቀ። ልጆች ኢትዮጵያውያን ናቸው። ከዚህ በኋላ ስለ ኢትዮጵያውነት እስኪናስብ፣ ስለ ቤተሰቦቻችን እስኪናስብ፣ ስለ ነገ ሀገር እስኪሰብ፣ ስለ ትውልድ እስኪሰቡ እና ይሄ ዘረኝነት ማስቆም ያለብን ይበቃናል። እኔ ብዙም ቄስም አይደለሁም ጳጳስም አይደለሁም፣ ልጨቀጭቃችሁ አልፈልግም። አሸባሪ ህወሀት የመጨረሻ ሰዓት ላይ ደርሰዋል። መሞሻው መቃብር ላይ ደርሰዋል። ያከትምለታል። እርግጠኛ ሆነ መናገር የምንችለው አሸባሪ ህወሀት፣ ዘረኛው ህወሀት ይቀበራል። ሌሎች የአሸባሪ ህወሀት ተከታዮች፣ ዘረኞች፣ ጎጠኞች መጨረሻ እርምጃ ይወሰድባቸዋል። አሸባሪው ከተቀበረ በኋላ እርግጠኛ ሆኜ መናገር የምችለው የኢትዮጵያ መንግስት ሁሉንም አሸባሪ እንደማይታገስ ነው። ዋናው አሸባሪው ቀብሮ ሌሎችም በዘር ፖለቲካ የተደራጃችሁ እርግጠኛ ሆኜ የምናገረው ዋጋችሁ ታገኛላችሁ። መንግስት እንደማይለቃችሁ እርግጠኛ ሆኜ ስለማውቅ ነኝ። ምክንያቱም ኢትዮጵያ ማስፈልጋት ዘረኝነት፣ ጎጠኝነት አይደለም፣ ኢትዮጵያዊነትና ኢትዮጵያዊነት ብቻ ነው። ይህ ነው ወደፊት የሚወስደን። መከላከያ ሰራዊታችን በኢትዮጵያዊነትና በኢትዮጵያዊነት የታነጸ ስርዓት ያለው በሀገሩ የማይደራደር ሰራዊት ነው ያለን። ይህን ሰራዊት በፍጹም ለማንም አይደራደርም። ለማንም በኢትዮጵያዊነታችን ለሚመጣ ማንንም አይደራደርም። ይህን ነው የምነግርህ። አሁንም የህወሀት ሞት የትግራይ ትንሣኤ ነው። የህወሀት ሞት የመላው ኢትዮጵያውያን ትንሣኤ ነው። የህወሀት ሞት የመላው ኤርትራውያን ትንሣኤ ነው። የህወሀት ሞት የመላው አፍሪካውያን ትንሣኤ ነው። ድል ለትግራይ ህዝብ እና ለመከላከያ ሰራዊታችን፣ ድል ለኢትዮጵያ ህዝብ እና ለመከላከያ ሰራዊታችን። ኢትዮጵያዊነት ከዘር በላይ ነው። አመሰግናለሁ ወገኖቼ።